ተጠርጣሪዋ ግለሰብ በቁጥጥር ስር የዋለችው በለሚኩራ ክፍለ ከተማ ወረዳ 2 ሰነዶች ማረጋገጫ ምዝገባ ቢሮ የውክልና ውል ለመስጠት በሄደችበት ወቅት ነው። የያዘችው የነዋሪነት መታወቂያ አስተኛ መሆኑን ለፖሊስ በማሳወቅ በቁጥጥር ስር እንድትውል ማድረጋቸውን በሰነዶች ማረጋገጫ ቢሮ የቅርንጫፍ 11 ባለሙያ አቶ ዳንኤል ሚካኤል ገልጸዋል። ያው በመደበኛ በምንሰጠው አገልግሎት መሰረት ቁጥሯን ይዛ ለመስተናገድ እኔ ወዳለሁበት እኔ ባለሙያ ሆኜ ወደምሰራበት መስኮት መጣች። መታ ያው ውክልና ለመስጠት ነበር የመጣችውና ይሄ ከጉዳይ ከማስፈጸም ጋር የተያያዙ ትላልቅ ጉዳዮችን ከማስፈጸም ጋር የተያያዙ ውክልናዎችን ለመስጠት ነበር የመጣችው። መታወቂያዋን ጠይቄ ስሟን ጠየኳት እስከና አያቷ። ያው ስሟን ነገረችኝ። ጥርጣሬ ያደረብኝ እና በዛ መሰረት ይሄ ነገር ቢጣራ ብዬ ለቅርብ ኃላፊ ሰጠሁት። ያንን በምናጣራበት ወቅት ልጅቷ ያው ኮንቲኒየስ የሆኑ ጥያቄዎችን ስንጠይቃት ትክክለኛ መታወቂያዬ ብላ የአዲስ አበባ ወጣቶች ማህበር መታወቂያ አውጥታ ትክክለኛ ስሟን ተናገረች። ያው መታወቂያው ተዘጋጅቶ የመጣ መሆኑን በዛ ሂደት ማረጋገጥ ቻልን። በቅርብ ላለው አዲስ አበባ ከተማ አስተዳደር ለሚኩራ ፖሊስ ጣቢያ ደውለን ልጅቷን እንትን ለማስያዝ ችለናል ማለት ነው። በለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀል ምርማሪ ዋና ሳጅን ቴዎድሮስ ሙሉጌታ እንደተናገሩት ተጠርጣሪዋን በቁጥጥር ስር በመዋል በተደረገ ምርመራ ሐሰተኛ ሰነዶችን በማዘጋጀት የውክልና ውል እንዲሞሉ በማድረግ ሲመራቸው የነበረን ግለሰብ ከሌሎች አባሪዎች ጋር መያዛቸውን ተናግረዋል። በተደረገ ምርመራ መታወቂያው ሐሰተኛ መሆኑንና ይህንንም መታወቂያ ያልተያዘ አባሪዋ ሁለተኛ ተጠርጣሪ እንዳመጣላትና ይህ ተጠርጣሪ እንደሚያሰራት ለአንድ አገልግሎት 1500 ብር እንደሚሰጣትና ነገር ግን መታወቂያውንም ሆነ ውክልና የምትሰጠውን ግለሰብ ይኸው ያልተያዘው ተጠርጣሪ እሱ ራሱ ጽፎ እንደሚሰጣት የገለጸች በመሆኑ እሷን በመያዝ ነው ምርመራ የጀመርነው። ግለሰቡም የበሪያድ ትራንስፖርት ውስጥ በመሆን ከሌሎች ግብረ አበሮቹ አራት ተጠርጣሪዎች ጋር በመሆን ያገኘ ነው ሲሆን እንደያዝነውም በወቅቱ ስንይዘው ይህም ግለሰብ እየመለመለ ይህን ስራ የሚያሰራቸው ግለሰብ በተደረገው ምርመራ ድርጊቱን እንዳደረገና ጥፋተኛ እንደሆነ ይህንንም የሚያደርገው ክፍለ አረብ ሀገር ላይ እህት እንዳለችውና እህቱ እቃ ስትልክለት ያንን እቃ ለማውጣት እሱ ለሚፈልገው ግለሰብ ውክልና እያሰጠ በዛ ውክልና ጉምሩክ ሄዶ እቃውን እንደሚያወጣ የገለጸልን በመሆኑ ምርመራችንን በዚህ ሁኔታ አጣርተናል። ህብረተሰቡ ሐሰተኛ ሰነድ የሚያዘጋጁ አካላትን ለፖሊስ መረጃ በመስጠት ህገወጥነትን ሊከላከል እንደሚገባና በሐሰት ሰነድ መገልገል በወንጀል እንደሚያስጠይቅም ዋና ሳጅን ቴዎድሮስ ሙሉጌታና አቶ ዳንኤል ሚካኤል በመልእክታቸው አሳስበዋል። ዛት የቻልናት ልጅ በዋነኝነት ጉምሩክ አካባቢ እንደዚሁ የተለያዩ የመንግስት ተቋማት አካባቢ ለምሳሌ አሁን ከውጭ ግለሰቦች ጋር ተያይዞ ወደ ሀገር ውስጥ የሚገቡ መኪናዎችን ለመረከብ እና ጉዳይ ለማስፈጸም ከዛ ጋር ተያይዞ ትልቅ የኢኮኖሚ ጥቅም ለማግኘት ታሳቢ ተደርጎ ሊወሰድ የሚመጣ ውክልና እንደመሆኑ ትልቅ ጉዳት አለው። ያ ትልቅ ጉዳት አለው እና በግለሰብም ደረጃ በሀገር ኢኮኖሚም ሀገርም መንግስትም ማግኘት ያለባቸውን ጥቅም የሚያሳጣ እንደመሆኑ መጠን ያንን ታሳቢ ተደርጎ የሚመጣ ነገር ነው እና እነዛ ነገሮች አንድ የተቋሙ ራሱ መሰረታዊ ችግር እየሆኑብን እየመጡ ነው። ያው አንዳንድ ግለሰቦች በእንደዚህ አይነት ስራ ላይ የተሰማሩ እና የራሳቸውን ጥቅም ለማካበት በህገ ወጥ መንገድ የተሰማሩ ግለሰቦች አሉ። እነዚህ የሚመረመሩ ግለሰቦች ጊዜያዊ ጥቅም ሊያገኙበት ይችላሉ እንጂ ነገር ግን በህግ ዞሮ ዞሮ ሁሉም ሰው መጠየቁ ስለማይቀር ለጊዜያዊ ጥቅም ብለው ወደ እንደዚህ አይነት ወንጀል ውስጥ ባይገቡና እንደዚህ አይነት አገልግሎት የሚሰጡትም ሰነዶች ማረጋገጫ እንደዚህ አይነት ግለሰቦች ሲመጡ ይዘውት የሚመጡትን መታወቂያ አይቶ ብቻ ውክልና ከመስጠት ውጪ እዛው ኢንተርቪው አድርጎ መጠየቅና አንዳንድ ነገሮችንም ይበልጥ ቢያጣሩ ይህን ነገር መቆጣጠር ስለሚቻል፣ ከዛ ውጭ ደግሞ ሁሉም ማህበረሰብ ማንኛውንም መረጃ ሲያገኝ ለፖሊስ ጥቆማ በመስጠት እንዲተባበር በዚሁ መልእክቴን አስተላልፋለሁ።